ጤና ይስጥልኝ ክቡራትና ክቡራን ከኤምሲፒኤስ የሚተላለፈውን QuickNotes ከዚህ እንደሚከተለው በአማርኛ ቋንቋ እናስተላልፋለን። የትምህርት ቦርድ የ2020-2021 የትምህርት ቤት ካላንደር አጽድቋል። በአዲሱ ካላንደር የትምህርት ዓመት የሚጀምረው ኦገስት 31 2019 ሲሆን የዓመቱ ትምህርት የሚጠናቀቀው ጁን 16 2021 ይሆናል። ካላንደሩ ሙሉ በሙሉ በዚህ QuickNotes ላይ ለማንበብ ይችላሉ። የትምህርት ቤቶች ሱፐርኢንተንደንት ጃክ ስሚዝ ዲሴምበር 18 በ6:30 ፒኤም ላይ ማህበረሰብን የሚያሳትፍና በቀጥታ ስርጭት የሚተላለፍ የ2021 የሥራ ማስኬጃ በጀት ሪኮሜንዴሽን ያቀርባሉ። ዶክተር ስሚዝ እና የኤምሲፒኤስ የሥራ ባልደረቦች ከማህበረሰቡ የሚቀርብላቸውን ጥያቄዎች ወዲያውኑ መልስ ይሰጣሉ። በድረ-ገጽ ላይ ወይም በቴክስት ጥያቄ ለማቅረብ ስለምትችሉ በዚህ QuickNotes ላይ ዝርዝሩን ይመልከቱ። ዩናይትድ ዊ ለርን የተሰኘውን የተማሪዎች ውድድር ይዘን ተመልሰናል። በዚህ ዓመታዊ ውድድር ላይ ተማሪዎች ግንኙነት ወይም ኮሚኒኬሽን የዕለት ተዕለት ህይወታቸውን እንዴት እንደሚነካና ግንኙነትን ለማዳበር ቴክኖሎጂ እንዴት በጥቅም ላይ እንደሚውል አጽንኦት ሰጥተው እንዲያስቡበት ያበረታታል። ለውድድር የሚያቀርቡት መሰናዶ አርብ ዲሴምበር 20 5 ፒኤም ላይ ያበቃል። የኦፊስ ኦፍ ሂውማን ሪሶርስስ ኤንድ ዴቨሎፕመንት ለሞንትጎመሪ ካውንቲ ፐብሊክ ስኩልስ ተማሪዎች የሙያ ውጤቶቻቸውን ማስተማር ለሚፈልጉ ባለሙያዎች ኦፕን ሃውስ ያካሂዳል። ይህ ዝግጅት በቶማስ ኤዲሰን ሃይ ስኩል ኦፍ ቴክኖሎጂ ማክሰኞ ዲሴምበር 10 ከ4 እስከ 7 ፒኤም ይከናወናል። ስለ አዲሱ ከሪኩለም ወይም ስርዓተ ትምህርት ኖቬምበር 14 በተካሄደው ውይይት ያልተሳተፉ ከሆነ ውይይት ላይ የቀረበው ሙሉ በሙሉ ከሪኩለም ኢምፕሊሜንቴሽን ድረ-ገጽ ላይ ያገኛሉ። በቀረበው ሰነድ ላይ የተገለጹት ቁልፍ ጉዳዮች ስለ ከሪኩለም አፈጻጸምና ለቤተሰቦች ተደራሽነት ያላቸው ሪሶርሶችና ድጋፎችን ነው። ትኩረት የተደረገውም በአዲሱ የኤሌመንተሪና አዲስ የሁለተኛ ደረጃ ትምህርት ቤት ስርዓተ ትምህርት ላይ ነው። ስለ ቬፒንግ ወይም ኢሲጋሬት ሱሰኝነት የተቃውሞ ዘመቻ ለማድረግ ከ6ኛ እስከ 12ኛ ክፍል የሞንትጎመሪ ካውንቲ ተማሪዎች ኦሪጂናል ቪዲዮ ፈጥረው ለውድድር እንዲያቀርቡ ይበረታታሉ። የውድድሩ ዓላማ ወይም ግብ ቬፒንግ ለጤና ጠንቅ መሆኑን ግንዛቤ ለማስጨበጥ ሲሆን ስፖንሰር የሚደረገውም በኤምሲፒኤስ እና ሄልዚ ሞንትጎመሪ በተሰኘ የካውንቲው ማህበረሰብ የጤና ማሻሻል ፕሮግራም ነው። የመወዳደሪያ ቪዲዮ ማቅረቢያ ቀን ዲሴምበር 20 ያበቃል። ክቡራትና ክቡራን ተመልካቾቻችን ከኤምሲፒኤስ በአማርኛ ቋንቋ እየተዘጋጀ ለሚቀርብላችሁ QuickNotes አሁኑኑ ሰብስክራይብ እንድታደርጉ በትህትና እንጠይቃለን። ቸር ያሰንብታችሁ።